ያለፈው መጋቢት ወር ከሌሎቹ ጊዜያት በተለየ ስለ ታላቁ ኢትዮጵያ ዳሴ ግድብ ብዙ ነገር የተባለበት ነው። ግንባታው ከተጀመረበት ጊዜ አንስቶ እስካሁን ድረስ ወጪ ተደረገውና ወደፊት ግድቡን ለማጠናቀቅ የሚያስፈልገው የገንዘብ መጠን ይፋ ሆኖበታል። በውጪ በኩል ባለፉት 12 ዓመታት 182 ቢሊዮን ብር ለግድቡ ወጪ ተደርጓል ተብሏል። ተጨማሪ ወጪውን ወይንም የትውልድ አሻራ የሆነውን ግድብ ለማጠናቀቅ የተጠየቀውን ገንዘብ አስቀድመን በዝርዝር ከመመልከታችን በፊት ቀጠና የሽኩቻውን በጨረፍታ እንመለከታለን። የፖለቲካ ተንታኞች የሀገር ውስጥ ትርምሶች የቀጠና ቀውስ መነሻ ናቸው ይላሉ። በዚህ ረገድ ኢትዮጵያ እስካሁን ድረስ እየተፈተነች ያለችው በአባይ ፖለቲካ እንደሆነ ይታሰባል። በቅድሚያ ኢትዮጵያ ፕሮጀክቱን እንዳትጀምር ብዙ ሴራ ተሸርቦባታል። ከሴራው ጀርባ ያለችው ዋነኛው ሀገር ደግሞ ግብጽ ናት ተብሎ ይታሰባል። ላለፉት 100ና 1000 ዓመታት ያህል ኢትዮጵያ ተረጋግታ የተፈጥሮ ሀብቷን እንዳትጠቀም ከሚያሴሩ የወንዙ ተፋሰስ ሀገራት ውስጥ ግብጽ ዋነኛዋ ናት። ሀገሪቱ ከተፋሰሱ ሀገራት ከምዕራባውያን ጋር ትብብር በመፍጠር ኢትዮጵያን ስትፈትን ቆይታለች። ለምሳሌ የግብጽና የሱዳን የባህር ኃይሎች በቀይ ባህር የሱዳን ዳርቻ የጋራ ወታደራዊ ልምምድ ማድረጋቸው ሀገሪቱ አሁንም ቢሆን የግድቡን ግንባታ ሂደት ለማስተጓጎል የቻለችውን ኃይል ተጠቅማ መዝመቷን አመላካች ነው። በእርግጥ ይህ ወታደራዊ ልምምድ የግብጽን ተስፋ መቁረጥ አስረጅ ሆኖ ቀርቧል። በጠረጴዛ ዙሪያ ሳይሆንላት ሲቀር ጉልበትን መርጣለች ተብሏል። ወይ ደግሞ ዲፕሎማሲያዊ በሆነ መንገድ ታግሎ ማሸነፍ ሲያቅታት ነው እንዲህ አይነት ወታደራዊ እንቅስቃሴ ውስጥ እንደገባች የሚነገረው። በዚህ ላይ የሀገሪቱ የአሁኑ የጋራ ወታደራዊ ልምምድ የተደረገው በዋነኝነት በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ግብጽና ሱዳን ከኢትዮጵያ ጋር መስማማት ባለመቻላቸው ያደገ የመጣውን ውጥረት ተከትሎ ነው ሲል አልሞኒተር ዘግቧል። የሆነ ሆኖ ግብጽ በፍርሃት የምትወስደው የምንግድ እርምጃ ወይንም ለመውሰድ እየተዘጋጀው ነው ማለቷ ኢትዮጵያን ሲያሳዝን ቆይቷል። ከዚህ ቀደም ኢትዮጵያ ግብጽ የምትሰጠው መግለጫ ኃላፊነት የጎደለው ነው ስትል በተደጋጋሚ ወቅሳለች። ከዚያ መልስ ግብጽ የባህር ኃይል ወታደራዊ ልምምድ ውስጥ መግባቷ ኢትዮጵያን ለማስደንገጥ ያሰበችበት ነው። ነገር ግን ኢትዮጵያ በግብጽ ዛቻ የጀመረችውን አልተወችውም። የትኛውም ፖለቲካ ቀውስ ውስጥ ሆናም ቢሆን የግድቡን ግንባታ ያቀለጣጠፈችው ነው። የግብጽ ሴራም ከተለመደው አካሄድ የተለየ አልሆነም ተብሏል። የተለመደው የግብጽ ሴራ ኢትዮጵያን በውስጥ ፖለቲካ ቀውስ እንድትፈተንና ተረጋግታም የልማት ፕሮጀክቶቿን እንዳታስቀጥል ማድረግ ነው። ይህ ትናንትም ነበረ ዛሬም ያለ አደገኛ የሴራ አካሄድ ሲሆን እንኳን ለግብጽ ለምዕራባውያን ጭምር መግቢያ በር ሆኖ ሲያገለግል ቆይቷል። አሁን ድረስ የችግሮች ሁሉ ምንጭ ሆነው ይኸው የውስጥ ፖለቲካዊ ቀውስ ወይንም የብሔር ፖለቲካ እስካለ ድረስ የኢትዮጵያ ውስጣዊም ውጫዊም ፈተና መልኩን እያቀያየረ መቀጠሉን ብዙዎች ያምኑበታል። በርካቶች የኢትዮጵያ የውስጥ ፖለቲካ መተጋገል መርህ አልባ መሆኑን ነው ይህ ሁሉ ፈተና እንዲመጣ ያደረገው ይላሉ። ይህም ነው እንደ ሀገር ብዙዎችን እያሳሰበ የሚገኘው። ፖለቲከኞች ከውጭ በተጠለፈ የፖለቲካ ርዕዮተ ዓለም ሲታገሉ መኖራቸውም ለክፍተቱ ተጨማሪ ማሳያ ሆኗል። በአጠቃላይ ዛሬ የሚስተዋለው ፖለቲካዊ ቀውስ ከትናንት የመጣ መሆኑን ብዙዎች ይስማሙበታል። ትናንት ፖለቲከኞች በጋራ ሳይቆሙ ዛሬውኑ በጋራ ይቁሙ ማለት የዋህነት ሊሆን ይችላል ይላሉ አስተያየት ሰጪዎች። ፈተናውም እንዲህ እንደዋዛ በአጭር ጊዜ ውስጥ ላይቀረፍ እንደሚችል ይናገራሉ። አሁን ባለው ሁኔታ የውስጥ የፖለቲካ ልዩነቱ ከገጠለ የግብጽ ወታደራዊ ልምምድ ይልቅ የውስጥ ግለሰባዊ ሽኩቻ አስጊ እንደሚሆን ይታሰባል። እንደ አጠቃላይ የባህር ኃይል ልምምዱ ኢትዮጵያ ከታችኛው የአባይ ወንዝ ተፋሰስ ሀገራት ጋር ስምምነት ላይ ሳትደርስ የግድቡን አራተኛ ዙር የውሃ ሙሌት ለማካሄድ እየተሰናዳች ባለችበት በዚህ ወቅት የውጥረቱን መባባስ እያሳየ ነው። ግብጽ በዚህ ወታደራዊ ስልጠና በካይሮና በካርቱም መካከል ያለውን ትልቅ ወታደራዊ ግንኙነት የሚያሳይ የመጨረሻው ምልክት ተደርጎ ተተርጉሟል። በፈረንጆቹ መጋቢት 2021 የግብጽና የሱዳን ጦር ስልጠናና የጋራ ደህንነትን የሚያካትት ወታደራዊ ትብብር ስምምነት ከተፈራረሙ በኋላ ሁለቱ አካላት በርካታ የአየር የብስና የውሃ ላይ ልምምዶችን ሲያከናውኑ ቆይተዋል። ኢትዮጵያም ይህን የግብጽ ወታደራዊ እንቅስቃሴ ለመመከት የኃይል አሰላልፏን ከኤርትራ ጋር ማድረጓን በቅርቡ በግድቡ የተደረገው የጀነራሎቹ ጉብኝት ጠቋሚ ሆኖ እየቀረበ ነው። ኢትዮጵያ ከኤርትራ ጋር ያላትን ግንኙነት በማጠናከር የሁለቱን ሀገራት ታሪክና ጥቅም ባስከበረ መልኩ ስትጓዝ ግብጽ መራዷ አይቀርም ይባላል።
ምንም እንኳን የዓለም ፖለቲካ ሽኩቻን ታዳጊ ሀገራት በቀላሉ ሊቋቋሙት ባይችሉም ጀነራሎቹ በተጋጁት ልክ መዘጋጀታቸው ለኢትዮጵያና ኤርትራ ቀጠናዊ ሰላም አስተማማኝ እንደሚሆን ይታሰብበታል። ይህም ሆኖ ኢትዮጵያ በአሁኑ ሰዓት ከፍተኛ ውጥረት ውስጥ መሆኗን ከግምት ውስጥ በማስገባት ግብጽ አጋጣሚውን በመጠቀም በግድቡ ዙሪያ ስጋ እንዳያሞራ እያንዣበበች ነው ተብሏል። ታንዣብ እንጂ ኢትዮጵያ የግድቡን ግንባታ በተሳካ ሁኔታ እያሳለጠች መሆኗን መረጃዎች ያመላክታሉ። ኢትዮጵያ እንኳን ለራሷ ለአፍሪካ ጭምር የሚበቃ የተፈጥሮ ሀብት ቢኖራትም በውስጥና በውጭ የፖለቲካ ሴራ የተነሳ ለሀብቷ ባይተዋር ሆና ቆይታለች። ምናልባት አሁን ግድቡ የሀገሪቱን ታሪክ ለመቀየር ጊዜው የደረሰ ይመስላል። ግንባታው በሀገሪቱ የመጀመሪያውና በአፍሪካ ጭምር ትልቁ የተባለለት ነው። እናም ይህ ግንባታ ሲጠናቀቅ ኢትዮጵያ ወደ ተሻለ የለውጥ መንገድ እንደምትገባ ብዙዎች ገምተዋል። ግንባታው በፈተናዎችና ጫና ውስጥ መቀጠሉ የማይቀር ቢሆንም የኢትዮጵያን ተስፋ ግን አለምልሞታል። ከዚህ ጋር ተያይዞ የወጡ መረጃዎች እንደሚያሳዩት የዘንድሮ የውሃ ሙሌት በህዳሴ ግድብ የሚተኛውን የውሃ መጠን 42 ቢሊዮን ኪቢክ ሜትር ያደርሰዋል ተብሏል። ከዚህ ለመድረስ ግን የኢትዮጵያ ህዝብ ብዙ ዋጋ መክፈሉ አይዘነጋም። ላለፉት 12 ዓመታት 182 ቢሊዮን ብር ለግድቡ ወጪ ሲደረግ ህዝቡ ምንም አይነት ማጉረምረም ሳያደርግ የቻለውን እያዋጣ በአስተዋጽኦ ገፍቶበታል። ጉዳዩን ሰፋ አድርጎ በዘገባ መልክ ያወጣው ሪፖርተር በታላቁ የኢትዮጵያ ህዳሴ ግድብ በመጪው ክረምት ወር የሚካሄደው የውሃ ሙሌት በግድቡ የሚተኛውን አጠቃላይ የውሃ መጠን 42 ቢሊዮን ኪቢክ ሜትር ያደርሰዋል ብሏል። ባለፈው ዓመት የግድቡ የመካከለኛው ክፍል ግንባታ ከባህር ጠለል 600 ሜትር ከፍታ ላይ ደርሶ የውሃ ሙሌት የተከናወነ ሲሆን ዘንድሮ ከየካቲት ወር መጨረሻ አንስቶ የመካከለኛውን ክፍል ከፍታ 620 ሜትር ለማድረስ ታቅዶ እየተሰራ ነው። በተቀመጠው እቅድ መሰረት ካለፈው የካቲት ወር መጨረሻ ሳምንት አንስቶ የመካከለኛው ክፍል የኮንክሪት ሙሌት ስራ ተጀምሯል። ባለፉት 30 ቀናት ውስጥ የግድቡን የመካከለኛ ክፍል አምና ከነበረበት 600 ሜትር ከፍታ ወደ 610 ከፍ ማድረግ ተችሏል። በዚህ ግንባታ ፍጥነት ከተካሄደ ቀሪውን የከፍታ ደረጃ ያለ ችግር ክረምቱ ሳይገባ መፈጸም እንደሚቻል መረጃዎች ያመላክታሉ። በግድቡ ግራና ቀኝ የሚገኙት ክፍሎች የግንባታ ከፍታ ከባህር ጠለል በላይ 633 ሜትር ለማድረስ እቅድ ተይዞ ግንባታዎቹ እየተከናወኑ ነው ተብሏል። በአጠቃላይ ግንባታው ከእስከ ዛሬ ጊዜ ሁሉ በተሻለ ሁኔታ እየተፋጠነን መሆኑን የሚያመላክተው የሪፖርተር ዘገባ የግድቡን መፋጠን ተከትሎ የግብጽ ፍርሃት እንደጨመረ የሚያመላክቱ መረጃዎች የተጋሩበት ነው። ሀገሪቱ እጅጉን ከመፍራቱ የተነሳ ዛቻዋ ከመቼውም ጊዜ በላይ እየተንጸባረቀ ይገኛል ተብሏል። አደራዳሪ አካላትም ይህን የግብጽን የተሳሳተ መንገድ በመቃወም ከኢትዮጵያ ጎን እየቆሙ ነው። ኢትዮጵያ በውጭ ጉዳይ ሚኒስቴር መስሪያ ቤቷ በኩል ግብጽን በጥብቅ አሳስባለች። የሁለቱ ሀገራት የቃላት መወራወር የቀጠናውን ፖለቲካዊ ሽኩቻ ይበልጥ ሳያባብሰው እንዳልቀረ ተገምቷል። ከጀርባ ያሉት ምዕራባውያንም እንደየአቋማቸውና እንደ ፖሊሲያቸው ደጋፊም ነቃፊም ሆነው ታይተዋል። ይህ አሁንም ለኢትዮጵያ ፈታኝ ቢሆንም በአሁኑ ወቅት በግድቡ ግራና ቀኝ ግንባታው ከፍታ 625 ሜትር መድረሱን የሚያመራርጋግጡ መረጃዎች አሉ። እንደ መረጃው ባለፈው ዓመት ማለትም የግድቡ መካከለኛ ክፍል 600 ሜትር ከደረሰ በኋላ የተካሄደው ሙሌት የግድቡን የውሃ መጠን ወደ 22 ቢሊዮን ሜትር ኪዩብ ከፍ አድርጎታል። የዘንድሮ የዝናብ ወቅት ከመድረሱ አስቀድሞ የግድቡን መካከለኛ ክፍል ወደሚፈለገው ከፍታ ማድረስ የሚቻል ነው ተብሎ ይታሰባል። ከዚያ አኳያ በዘንድሮ ክረምት የሚያዘው የውሃ መጠን በግድቡ የሚተኛውን አጠቃላይ የውሃ መጠን 42 ቢሊዮን ሜትር ኪዩብ ሊያደርሰው እንደሚችል የመረጃ ምንጮች እየጠቆሙ ነው። በተጨማሪም ዘንድሮ የሚያዘው የውሃ መጠን ብቻውን ባለፉት 3 ዓመታት የተያዘውን የውሃ መጠን እንደሚያክል ተነግሯል። ባለፉት 12 ዓመታት ለህዳሴ ግድቡ ግንባታ የወጣው አጠቃላይ ወጪ 181.2 ቢሊዮን ብር ነው። ይህም የግድቡ አጠቃላይ ግንባታ አሁን ላይ 91% ለማድረስ እንዳስቻለ የህዳሴ ግድቡ ፕሮጀክት ስራ አስኪያጅ ኢንጂነር ክፍሌ ሆሮ ሰሞኑን ለመንግስት ብዙሃን መገናኛዎች በሰጡት ቃል ተናግረዋል። የኮንክሪት ስራው ለብቻው ሲታይ ከ95% በላይ የደረሰ ሲሆን የሃይድሮሊክ ስቲል ስትራክቸር ማለትም በግድቡ ውስጥ የሚቀበሩ የውሃ ማቀባበያ ሸንዳዎችና የእነዚህ በሮች ገጠማ ስራ 76% ደርሷል። የጀነሬተርና የተርባይኖች ተከላ ስራ ደግሞ 67.5% መከናወኑን የሪፖርተር ዘገባ አመላክቷል። ቀሪ ስራዎችን ጨርሶ የግድቡን ግንባታ ለማጠናቀቅ ተጨማሪ 60 ቢሊዮን ብር እንደሚያስፈልግ በዚሁ አጋጣሚ ተጠቁሟል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን
ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።